Buradan maşallah kur. Assalamu alaikum wa rahmatullahi wa barakatuh. Kuna yetekebraachu sadamti wa rahmatullahi wa barakatuh. ተመልካቾቻችን የጎዳና ላይ እንግዲህ ፍጥር የሚጠቅመው ምክንያት ምንድነው? እኛ ብዙ ጊዜ ቤታችን ላይ ስጋ እጥላ የነገር ልንበላን ይችላልን ነገር ግን ስራማ ስራ የሌላቸው እንዲሁም ደግሞ የቀን ስራም ቢተዳደሩ አቅም የሌላቸው ሰዎች አሉ። እነዛን ቢያንስ በቻል ነው አቅም ጾመኛ ሆነው ውለው በጥሩ ነገር ለማስፈጠር ያንን ታሳቢ የተደረገ ነው። እነሱ ጋር ሆነን አብረን እናፈጥርበት ነው እንግዲህ በተሻለ ነገር አዘጋጅተን እናስፈጥርበት ነገር ነው። ኢንሻአላህ እንግዲህ በዛ መልኩ ታቀዶ የተዘጋጀ ነው። አላህ ይቀበለን እንግዲህ ሁላችሁም አላ ይሄንን የዘንድሮውን አመት ሁሌም እንዲሁን ይደጋግመን አላህ ተዋላ ኢንሻአላህ ለቀጣይ ደግሞ በያገሩ ላሉ ጀማዓዎች የምታስተላልፉት ወልት ካሉ ወንድሞቻችን ይሄንን ተምሳሌት ይሄን ምሳሌ ይሄንን አሪያ ይሄን በመመልከት ማለት ነው ሁሉም በያካዋል እንዲያስፈጥሩ ወንድሞቻችን ያው አላህን ለምናል ኢንሻአላህ ደግሞ የጾመኛ አጅር ሙሉ ያገኛሉ ሲያስፈጥሩ ለዚህ ሁሉ አጅር እንግዲህ ኢንሻአላህ አላህ የነሱንም አጅር ጀዛኩሙላህ ኸይር እናንተም ይሄን አስባችሁ ዋህዳሪያችንን ስላጠናከራችሁ አላህ ይስጥልን مرحبا ምን ተሰማስ የጥሩ አጋጣሚ ምን ተሰማ በዚህ ፕሮግራም እንደዚህ ማዘጋጀታችሁ በጣም ደስ የሚል ነው በእውነት ሰፈር ላይ እንደዚህ ድሆችን ተሰብስቦ ማብላት በጣም ደስ የሚል ይብረታታ ይገባል ያ በያገሩ ሁሉ በየጎዳናው ላይ ማረግ አለበት በጣም ደስ ብሎታል እንግዲህ እንደምታዩት ወንድማችን በጣም ደስ ብሎታል ይሄን ነገር ሌላ ወጣቶችም ሌላ ነገር ያላችሁ ድገሙት ይያላችሁ በጣም ሳልኩ ሁለት ደቂቃ ወይስ 3 ደቂቃ ይቀር አንተ ዳታ ላይ
መሐመድ ጀማል መሐመድ ከሰላሳ ሶስት ይበላል። ማሻአላህ በሉ ግን ለመካኒካችን በጣም ደስ የሚል ፍጡር ነው። ማሻአላህ በሉ እስኪ ለነዚህ ጀማዓዎች በጣም ደስ የሚል ታሪካዊ ስራ ነው እየሰሩ ያሉት። ይመጣል አሁን እኮ ሰው ስለሚመጣ ባለበት ይሁን ይመጣል እኮ አዛዝ አዛዝ ይባል እኮ ይመጣል ሰው ከምሩ ባለበሳ አዛን ተባለ መሰለኝ አሁን አለ ተምር ምናምን የድርሻ ነው ሲጀባቸው ነው ከጀማው ላይ አዛዝ ሁለ ፍሬስታ ያለ ሱናውን ቶሎ ብለን እንግባለን። Good.
ማሻአላህ በጣም ይሄ መከተል አለበት አዎ ነው መከተል አለበት ከኛ ሁሉም በየጀማው እንደዚህ እንትን ያረጋል አዎ ደስ ይላል يا وزاغا ከጎናችን እንድትሆኑ ስንል በመልእክታችን እናስተላልፋለን። ለዛሬ ይዘላችሁ የመጣነው ፕሮግራም ይሄን ይመስላል። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ايه انا ورا كمان ناقص مش عارف انا ايه انت هو ورا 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 ورا